ካማራ ሚዲያ ኮርፖሬሽን በቀጥታ የምሽት ትዕይንተ ዜናችን እንደቀጠለ ነው። አሁን ማብራችሁን ቆዩ። አሁን ደግሞ ከአዲስ አበባ ስቱዲዮ ቀሪ ዜናዎችን ልታደርሰን የሾርቅ ተጫነ እየጠበቀችን ነው። መልካም ቆይታ ይሁንላችሁ። ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አፍሪካዊ አንድነትን በማጠናከር የአፍሪካን አቅም ማሳደግ እንደሚገባ አፍሪካውያንና የኢትዮጵያ ዲያስፖራዎች ገለጹ። በፓን አፍሪካኒዝም ጉዳይ ላይ የውጭ ጉዳይ ሚኒስቴር ከአዲስ አበባ ዩኒቨርሲቲና ከዲያስፖራ ኤጀንሲ ጋር በመተባበር ያዘጋጀው መድረክ በአዲስ አበባ ተካሂዷል። አንዱ ዓለም መናን ተጨማሪ ያለው አዲሱ የቀኝ ግዛት ሳቤ በአፍሪካውያንና በጥቁሮች ላይ ያንዣበበ አደጋን በድጋሜ ይዞ መጥቷል። ይህንን ለመከላከል በፓን አፍሪካኒዝም ሳቤ ላይ ያተኮረ መድረክ አፍሪካውያን አምባሳደሮች፣ ጀማይካውያን፣ ኢትዮጵያን ዲያስፖራዎችና ሌሎች የተካፈሉበት መድረክ የውጭ ጉዳይ ሚኒስቴር ከአዲስ አበባ ዩኒቨርሲቲ ከዲያስፖራ ኤጀንሲ ጋር በመተባበር ውይይት አካሂዷል። በውይይቱ ላይ የጥናት ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናት ትምህርት ቤት ተባባሪ ፕሮፌሰር ሳሙኤል ተፈራ አፍሪካ እንደ አፍሪካ ሆና እንድትቆም ያደረጋት ፓን አፍሪካኒዝም ነው ብለዋል። አያችሁ፣ በአዲስ ሳቤ ፓን አፍሪካኒዝም ማለት አፍሪካውያን ያላቸውን ቅሬታ የሚገልጹበት መንገድ ነው። ስለዚህ አፍሪካውያን ዲያስፖራዎች ያላቸውን ሐሳብ በማበልጸግ ለሰብአዊ መብት የሚያደርጉትንም እንቅስቃሴ ይጨምራል። የትላንቶቹ የፓን አፍሪካኒዝም አባቶች አፍሪካን ከቅኝ ግዛት አላቀዋል። ዛሬ ደግሞ ከኢኮኖሚ ከፖለቲካና በሚኖርበት ሁሉ በዘራቸው እንዳይገለሉ መስራት ነው። አፍሪካ አንድ ስትሆን ጫናዋን መቋቋም ትችላለች። ኢኮኖሚዋን በማሳደግ ሽብርተኝነትና ያልተገቡ አሰራሮችን ለመቋቋም ወሳኝ ነው። ስለዚህ ፓን አፍሪካኒዝም የሀገሪቱን አፍሪካዊነት አቋም የያዘ መሆኑን በመገንዘብ ለሱ ልንሰራ ይገባል። ጋናዊው ሰዓሊ ናንያን አዋንሴ ፓን አፍሪካኒዝም ማለት አፍሪካን ብልጽግና፣ ማንነትና አንድነት በኢኮኖሚ እንዲሁም በፖለቲካ ማጠናከር በመሆኑ እጅጉን አስፈላጊ ነው ብለዋል። አየህ፣ ክፋፋዮቻችን የተለያየ መንገድ ተጠቅመው ነው ቅኝ ግዛት የሚገዙን። አንዱ ቋንቋ ነው። አሁን የትም ብትሄድ አፍሪካውያን በራሳቸው ቋንቋ አይማሩም፣ ሀሳባቸውንም አይገልጹም። ማንነታችንን ቀምተውናል። አየህ፣ ፓን አፍሪካኒዝም የተለየ ነገር አይደለም፣ አንድነት ነው። ይህን የፓን አፍሪካኒዝም እሳቤ ለማሳካት ልዩነታችንን ትተን በአንድ መቆም አለብን። እናም ኢትዮጵያኒዝም መከተል ያስፈልጋል። ኢትዮጵያኒዝም ለዚህ ሁሉ ምሳሌ ነው። ምንም ብትሆን ጥቁር ነህና በአንድ መቆም አለብህ። ያን ስታደርግ የአፍሪካን ኢኮኖሚ ታጠናክራለህ። ጠንካራ አፍሪካን በመገንባት አዲሱን የቅኝ ግዛት እሳቤ ታሽቀነጥራለህ። ኢትዮጵያን ዲያስፖራዎች በበኩላቸው የኖሞር እንቅስቃሴ ለወቅቱ የኢትዮጵያ ችግር መፍትሄ በመሆኑ የፓን አፍሪካን እሳቤ ወደ ማላበስ ከፍ በማድረግ ለአንድነት ማጠናከርና አዲሱ የቅኝ ግዛት እሳቤን ለማስወገድ አስፈላጊ ነው ብለዋል። እና መጀመሪያ በኢትዮጵያን በኤርትራን ተጀመረ፣ ትንሽ ኤክስፓንድ አደረገ የሆነ በአፍሪካ ሆነ። ከዛ አሁን ያው እየተስፋፋ አፍሪካን በሙሉ ጥቁሮች ጥቁር ህዝቦችን በሙሉ እንትን ኤክስፕሬስ እያደረጉት ነው። ኖሞርን ትውልድ አፍሪካዊ እንደመሆናችን ኖሞርን የዌስተርንና የዩኤስን ተጽዕኖ እኛ ላይ መሆን የለበትም። እኛ ራሳችን ተጽዕኖ ማምጣት መቻል አለብን። እንደ አፍሪካ አገር እንደው የራሳችንን ሀሳብ በሴኩሪቲ ካውንስሉም ቢሆን በዩናይትድ ኔሽን በተለያየ እንትኖች ላይ እንደ አህጉር ሪፕሬዘንተር ሆነን ቦታ ተሰጥቶ መቀመጫ አግኝተን የራሳችንን ሀሳብ እንደ አህጉር ማስተላለፍ መቻል አለብን። ለራሳቸው አስተካክለው ነጮቹ የሚያደርጉት ነገር አለ። እነሱን በአንድነት እንትን ማድረግ፣ ፕሮቴስት ማድረግ። ሁለተኛ ነገር ደግሞ የዓለም ላይ ግሎባል ተጫዋቾች ያሉት አሜሪካኖች ብቻ አይደሉም። ቻይናም ግሎባል ተጫዋች ነች፣ ኤዥያም እንዳለ ተጫዋች ነው። እና እንደዚህ ስለሆነ የእነሱ መሀል ያለውን ኮምፒቲሽን ደግሞ እንትን ማድረግ አለብን። አዎ መጠቀም አለብን ያንን እንትን ማለት። አፍሪካ ትልቅ አቅምና ሀብት ያለው አህጉር በመሆኑ ይህንን በማስተባበርና በማጎልበት አፍሪካ የሚያስፈልጋትን እንድታገኝ ለማድረግ መስራት ያስፈልጋል ያሉት ደግሞ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ናቸው። እንዲህ አይነት መድረኮች የአፍሪካን አንድነት ለማጠንከር ወሳኝ ናቸው። ኢትዮጵያ የአፍሪካን መዝሙር ጨምራ ለተቋሙና ለአንድነቷ ያሳየችው ተምሳሌትነት የሚበረታታ ነው። ዛሬ ደግሞ በጸጥታው ምክር ቤት አፍሪካ ወካይ እንዲኖራት እንቅስቃሴ ላይ ናት እና በፓን አፍሪካኒዝም እሳቤ ይህ ከግብ ማድረስ አለብን። ሁላችንም ለሉዓላዊነታችንና ለአንድነታችን ከታገልን ሁሉም ነገር ይሳካል።
የአፍሪካን ክብር ከፍ የሚያደርገው ሌላው ሐሳብ የአፍሪካ ችግር አፍሪካዊ መፍትሄ ሲኖረው ነው። ያ ሲሆን ትልቅነቷን የሚመጥን ስራ አከናወን ማለት ነው። Recognition given to Ethiopia by Africans emanates from Ethiopia's unyielding and uninterrupted commitment to fulfillment of the ideals of Pan-Africanism. ዲያስፖራዎች የአሸባሪውን የትግራይ ወራሪ ኃይልና የውጭ ተጽዕኖን በመቃወም በዲፕሎማሲው ያስመዘገቡትን ድል ሀገርን በማልማት እንዲደግሙት ጥሪ ቀረበ። ከ800 በላይ ዲያስፖራዎች የተገኙበት የዲያስፖራ ኢንቨስትመንት ፎረም በኢትዮጵያ ኢንቨስትመንት ኮሚሽን አዘጋጅነት ተካሂዷል። ባዘዘው መኮንን የዲያስፖራ ማህበረሰብ ሀገርን በማልማት ሚናውን እንዲወጣ የሚያስችል አጋዥ ሆነ የዲያስፖራ ኢንቨስትመንት ፎረም በኢትዮጵያ ኢንቨስትመንት ኮሚሽን አዘጋጅነት ተካሂዷል። በመድረኩም ከ800 በላይ ዲያስፖራዎች ተገኝቷል። ኢትዮጵያ በችግር ውስጥ ሆና እንኳን በኢንቨስትመንቱ ከፍተኛ እድገት እያስመዘገበች መሆኑን የገለጹት የኢንቨስትመንት ኮሚሽን ኮሚሽነር ለሊሴኔሚ ዲያስፖራው መዋለ ንዋዩን በማፍሰስ በሀገር ግንባታ የራሱን ኃላፊነት እንዲወጣ ማድረግና የጠቅላይ ሚኒስትሩን ጥሪ ተከትሎ ሀገር ቤት የገቡ ኢትዮጵያውያን ወደ መጡበት ሲመለሱ ያለውን የኢንቨስትመንት አማራጭ ራጭ ለሌሎች ማሳወቅ የመድረኩ አላማ መሆኑን ተናግሯል። በዛሬው ፎረማችን ላይ ሁለት አላማዎችን ይዘን ተነስተናል። ይሄም ሁለት አላማዎች የመጀመሪያው ዲያስፖራዎቻችን መዋለ ንዋያቸውን ኢትዮጵያ ውስጥ በማፍሰስ ከዚህ በፊት የምንሰጋቸውን ወይም ደግሞ ዓለም አቀፍ ተጽዕኖ ሲፈጠር ሀገር ለሁላችንም አንድ ነች፣ ሀገራችን ኢትዮጵያ ነች። ኢትዮጵያ ውስጥ ደግሞ ኢንቨስት ማድረግ ኢትዮጵያ ውስጥ መዋለ ንዋይ ማፍሰስ የትውልድን የቀጣይነትና የኢኮኖሚ ብልጽግናን የማሻገር ትልቅ ጥበብ በመሆኑ ሀገራችን ውስጥ ኢንቨስት እንድታደርጉ የመጀመሪያውን ጥሪ ማስተላለፍ ፈልጋለሁ። በሁለተኛም ደረጃ ለመጣችሁበት ሀገሮች በሚተዩበት ወቅት ሀገራችን ላይ ውስጥ ያለውን አንታፕ ፖቴንሻል ለሌሎች ባልደረቦቻችሁ፣ ለሌሎች የውጪ ባለሀብቶች የኢትዮጵያን ትልቅ እውቅና ሀብት የማሳወቅ ሪስፖንሲቢሊቲ እንደ አምባሳደርነት ትወጡ ነው። የውጭ ጫናን በዘላቂነት መቆቋም የሚቻለው ጠንካራ ኢኮኖሚ በመገንባት ነው ያሉት የውጭ ጉዳይ ሚኒስትር ዴታ ሬድዋን ሁሴን ለዚህ ደግሞ የዲያስፖራው ሚና ከፍተኛ ነው ብሏል። ፖለቲካን ማሸነፍ የሚችለው ኢኮኖሚ ሲያሸንፍ ነው። በቋሚነት ፈተናዎችን መሻገር የምንችለው ኪሳችን ሲደልብ ነው። ኪሳችን የሚደልበው ደግሞ አገር ቤት መልካም አስተዳደሩ ሲጠናከርና ድሉ ሲሰፋ፣ እናንተ የያዘዋቻትን በግልም ተሰባስባችሁም ስታመጡ፣ ባላችሁበት አካባቢ ደግሞ የሀገራችሁን በጎ ገጽታ እየሸጣችሁ አገራችሁ ያላትን ትልቅ እድል እያሳያችሁ የእናንተንም የሌላውንም መሳብ ስትችሉ በዲፕሎማሲው በፖለቲካው ያገኛችሁትን ድጋፍ በኢኮኖሚ ወደ መስት መዞር የሚችልበትን በጎ ገጽታ በቱሪዝም ሊሆን ይችላል፣ በቀጥታ ኢንቨስትመንት ሊሆን ይችላል። ይህን በማድረግ ቀና ብላ መሄድ የምትችል ሀገር ለመገንባት የሚያስችል ሰፊ እድል አለን። ጅምሩን በፖለቲካ አሳይተናል። በኢንቨስትመንቱ ትንሽ ምልክት ሰጥተናል። በሁሉም አያይዘን መሄድ እንዳለብን እሱን ማዳራ ለማለት ነው። ኢትዮጵያ ውስጥ ባሉ የኢንቨስትመንት አማራጮች ደስተኛ መሆናቸውን የገለጹት የዲያስፖራ አባላት በአገር ግንባታና ልማት ሚናችንን ለመወጣት ዝግጁ ነን ብለዋል። ስሜ እስራኤል ነጋሽ እባላለሁ። የመጣሁት ከቨርጂኒያ ከአሜሪካን የመጣሁት። ሪል ስቴቶች፣ ባንኮች፣ የተለያዩ ድርጅቶች አማራጮቻቸውን እያቀረቡ ነው። መንግስትን በሚኒስቴር መስሪያ ቤት ደረጃ ሚኒስትሮች የተለያዩ አይነት አማራጮች እንዳሉ በተለያዩ ሴክተሮች መግለጫ እየሰጡን ነው። ስለዚህ በጣም ሰፋ ያለና በጣም ግልጽ የሆነ ለሰዎችን ቶሎ ኢንክሬጅ የሚያደርግ ኢንቨስት እንዲያደርጉ የሚያበረታታ ነገር ነው ያየሁት። አነስ ሀዲ ይባላለሁ። እኔ የመጣው ሳውዲ አረቢያ ነው። ኢንቨስትመንት አማራጮች በጣም ጥሩ ነበረ። እዚህ እንደተናገረ ከሆነ በጣም አሪፍ ነው። ኑ ወደ ሀገራችሁ ላይ ኢንቨስት አድርጉ። ሁሉም ዲያስፖራ ከየትም ከዚህም ከዛም ኑና ሀገራችን ከፍ አድርጉና። ስሜ በለጠ ይታና ይባላል። የመጣሁት ከሲያትል ዋሽንግተን ነው። ሀገር ሰላሙ እንዲቀጥል በኢኮኖሚም የተደገፈ መሆን አለበትና በሚኖርበት አካባቢ ያፈራውን ሀብት ንብረት እውቀቱን አንድ ላይ አቀናጅቶ ለሀገር ልማት የማዋሉ ምንም ጥያቄ የሌለው ነውና የተለያዩ አማራጮችን አይተናል። በየትኛው ሴክተር ብንሰማራ እኛንም አካባቢውንም ሀገራችንንም መጥቀም እንችላለን የሚሉትን ነገሮች ለማየት ሞክረናል። የጀው ለመወያየት መሞከርና መቻል ትልቅና የሚያበረታታ ነገር ነው። ለወደፊቱ ብሩ የሆነ ነገር ይታየኝ። በመድረኩ ኢትዮጵያ ውስጥ ያሉ የኢንቨስትመንት አማራጮች በሚኒስትሮች በክልል የኢንቨስትመንት ቢሮዎችና በተለያዩ ድርጅቶች ለዲያስፖራዎች ገለጻ ተደርጎ ውይይት ተካሂዶበታል። በወራሪው ቡድን የደረሰውን ውድመት ለመመለስ በውጭ ሀገርና በሀገር ውስጥ የሚኖሩ ኢትዮጵያውያን በጋራ መስራት ይገባቸዋል ሲሉ የተደረገውን ጥሪ ተቀብለው ወደ ሀገር ቤት የገቡ
ትውልደ ኢትዮጵያውያን ተናገሩ። ትውልደ ኢትዮጵያውያኑ በሸዋሮቢት ከተማ በመገኘት በሽብር ቡድኑ ጥፋት ጉዳት ለደረሰባቸው ወገኖች ድጋፍ አድርገዋል። ገንዘብ ታደሰ ተከታዩን መረጃ አጠናክራለች። ኢትዮጵያ ያጋጠማትን የህልውና አደጋ ለመከላከል በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የበኩላቸውን አስተዋጽኦ ያደረጉ ይገኛሉ። የሀገራቸውን ጥሪ ተቀብለው ከተለያዩ ሀገራት ወደ ኢትዮጵያ የገቡ ትውልደ ኢትዮጵያውያን የተለያዩ ድጋፎችን በሸዋሮቢት ከተማ በመገኘት በሽብር ቡድኑ ኦነግ ሽኔና የትግራይ ወራሪ ቡድን ጉዳት ለደረሰባቸው ተጎጂዎች አስረክበዋል። ድጋፉን ያስረከቡት አቶ መንገሻ ዳኜ ወደ ኢትዮጵያ ሲመጡ የተለያዩ ድጋፎችን በአማራና አፋር ክልል ጉዳት ለደረሰባቸው ወገኖች ማድረጋቸውን ገልጸው በሸዋሮቢት ከተማ ምግብ ነክ የሆኑና ምግብ ነክ ያልሆኑ እንዲሁም ደግሞ የተለያዩ መድኃኒቶችን ድጋፍ ማድረጋቸውን ገልጸዋል። አመጣጣችን የመጣ ነው ጦርነቱ ያሳደረውን ተጽዕኖ ለማየት ነው። ያንን አይተን በአቅማችን በዘላቂነት መፍትሄ የሚፈለግበትን ነገር ለማመላከት ነው። ሶ ግን እዚህ ስንመጣ እንደዚህ አይነት ማህበረሰብ ካለ በባህላችን የታመመም ሲጠየቅ ወይም እዝን ሲደረስ ያው ባዶን ስለማይኬድ ከጓደኞቻችን ጋር ተነጋግረን የተወሰኑ ነገሮችን ለማዘጋጀት ሞከር የተወሰነውን እዚህ ያስረክበናል። ድጋፉን የተረከቡት የሸዋሮቢት ከተማ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ሰላም ሸቱ የዲያስፖራው ማህበረሰብ የወገኖቹን ህመም ተረድቶ ላበረከተው ድጋፍ አመስግነዋል። መንግስታዊ ያልሆኑ ድርጅቶች፣ ግለሰቦች እንደናንተ አሁን የውጭው ዲያስፖራ በተለይ ይህንን ህዝብ ለማገዝ የመጣችሁት እኔ ከልብ እናመሰግናለሁ። በከተማ አስተዳደሩ ስም አስባችሁ አልማችሁ አቅዳችሁ የኢትዮጵያ ህዝብ ተጎድቷል፣ በኢኮኖሚም በማህበራዊም ከነበረው ጦርነት አንጻር ተጎድቷል ብላችሁ ሀገር አቋርጣችሁ እዚህ ድረስ እነዚህን አካል ጉዳተኛ አቅመ ደካሞችን ለመርዳት ያደረጋችሁት ርብርብ እኛም እንደ ከተማ አስተዳደር ስም በጣም እናመሰግናለን። ይሄ ከፍተኛ ድጋፍ ነው። ይሄ ነገር መቀጠል አለበት፣ ይልመድባችሁ። እናመሰግናለን። ለመጣል ትብብርም አድርጋችሁ እዚህ ድረስ ይዛችሁ የመጣችሁ አካላቶች እዚህ ላልተገኙ ለቀሪዎቹም ምስጋናችንን እንድታስተላልፉልን እንፈልጋለን። ጉዳት የደረሰባቸው አካባቢዎችን በዘላቂነት ማቋቋም የሁሉም ተግባር ሊሆን ይገባል፣ እኛም ይህን ለማድረግ ቁርጠኛ ነን ብለዋል ዲያስፖራዎቹ። አሁን ይሄ መጥቶም እርዳታ ሰጥቶ መሄዱ ጠቃሚ አይደለም። እንደ ዲያስፖራም ሆነ ነዋሪውም ባለ ሀብቱም ያለው ሎካሉም መተጋገዝ ያለብን ዲቨሎፕመንት ነው፣ እንደገና ሪዲቨሎፕመንት ነው። እንደ አዲስ ነው እያንዳንዱን ክልል የተጎዳውን ክልል ማደስ ያለብን መስራት ያለብን ምናልባት በፊት በነበረው ስታንዳርድ የደከመ ቢሆን ያንን ትተን ወደ ሌላ ስታንዳርድ ሄደን እንደ አዲስ መስራት አለብን። ያን ለማድረግ ሰው መረባረብ አለበት። የውጭ ያለው ማህበረሰብ የዚህ ኢትዮጵያ የዚህ ውጤት ነው። በአንድም ይሁን በተለያየ ምክንያት ቤተሰቦቻችን እዚህ አሉ። ስለዚህ የቤተሰቦቻችን ችግር የኛ ችግር ነው፣ እኛንም ይነካናል። እንደ ሀገር ደግሞ በአንድ ወቅት እንዳልኩሽ አርሶ ሌላውን ያበላ የነበረ ገበሬ እሱ የሚበላው አቶ ተረጂ ሆኖስ ማየት ስንሚያክል የሚያሳፍር ነገር የለም፣ የሚያሳዝን ነገር የለም። ስለዚህ በተቻለን መጠን እንግዲህ እዚህ የመጣነው ትንሽ ነን። በምን የምንኖርበት አካባቢ ላይ ስንመለስ ያለውን ችግር በማስረዳት በቋሚነት ዘለቄታ የሆነ መፍትሄ የሚፈለግበትን ነገር ከመንግስትና ከተለያዩ የግል ተቋማቶች ጋር በመሆን ለማድረግ ነው ሀሳባችን። ከኛ የሚጠበቀውን ሁሉ ለማድረግ ቁርጠኛ ነን ያሉት እነዚህ ወገኖች፣ በቀጣይ ግን መሰል ጥፋቶች እንዳይፈጸሙ መንግስት ለዜጎች ደህንነት አስፈላጊውን ጥበቃ ሊያደርግ እንደሚገባም አሳስበዋል። በአሸባሪው የትግራይ ቡድን ውድመትን ያስተናገደችው የደብረሲና ከተማ አስተዳደር ወደ ቀደመ ሰላሟ ተመልሳ የንግድ እንቅስቃሴዋ መነቃቃት እየታየበት መሆኑን የከተማዋ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ በጦርነት ጉዳት የደረሰባቸውን ወገኖች በመለየት ድጋፍ እየተደረገ መሆኑን አስታውቋል። ኤልያስ ፈጠነ ተከታዩን ዘገባ አዘጋጅቷል። ወራሪው ዘራፊውና አሸባሪው የትግራይ ቡድን ወደ ሰሜን ሸዋ በመጣበት ወቅት የመጨረሻ መዳረሻ አድርጎት የነበረውና በወረራ ይዞት የነበረው ቦታ የመጨረሻው ቦታ የደብረሲና ከተማ ነበረች። ደብረሲና ከተማ ከአሸባሪውና ዘራፊው እንዲሁም ደግሞ ወራሪው ቡድን ነጻ ከወጣች በኋላ ነዋሪዎቹ ወደ ተለመደ የኑሮ ሁኔታቸው ለመመለስ ምን እያደረጉ ይሆን? ከተማዋስ ወደ ቀደመ ሰላሟ ተመልሳ ምን አይነት እንቅስቃሴዎችን እያስተናገደች ትገኛለች? ወደዛው አቅንተን ሁነቱን ወደ እናንተ የምናደርስ ይሆናል። ወራሪው ቡድን በግፍ ይዟት ከነበረችው ደብረሲና ከተማ ከወጣ በኋላ አሁን የደብረሲና ከተማ የቀደመ ሰላሟን አግኝታ ኑሮ በመደበኛ መንገድ ቀጥሏል። እዚህ ከተማ ላይ የሚኖሩ ነዋሪዎች ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ እንደነገሩን ከሆነ የንግድ እንቅስቃሴው እንደ በፊቱ ባይሆንም አሁን የቀደመ ህይወቱን ለመምራት ጥረት እየተደረገ ነው የሚገኘው። በዚህ ከተማ ላይ የሚገኙ
የንግድ ተቋማትም ሙሉ በሙሉ አገልግሎት መስጠት ጀምረዋል። ነጻ ከወጣ በኋላ ያው ፀሐይ ሞቅን እንደፈለገ እንሄዳለን እንተነፍሳለን ተመስገን አለ መጽዋትነት ድል አይገኘም በጣም ደስ ነው እንደተወለደ ነው ይቆጠር ነው በ12 ቀን ውስጥ በጣም ጭንቀት አለብን ነበር አምስት ወር ስድስት ወር እንግዲህ አራት ወር የቆዩበትን እንግዲህ በዚህ አይነት ምን አይነት ግፍና ምን አይነት መከራ እንደከጫወቱ እግዚአብሔር ደሚያቀው ደህና ነው እንግዲህ ሰው ባቅሙ ያው ይኖራል ባቅሙ ያው መግዛት የሚገባውን ይገዛል ያው ዛሬ ኑሮ ወደድ አለ ያው ፍላጎትን አሟልቶ ሊገዛን አይችልም ምክንያቱም ኑሮ ተወዷል ያው ዞሮ ዞሮ ከሞላ ጎደል ሁሉም ባቅሙ ይንቀሳቀሳል ባይነኝ እኔ ስሜ ዳመኑ መልስ ይባላልኝ የደብረሲና ከተማ ከንቲባ ጽፈት ቤት ኃላፊ ነኝ አሁን ወደ መደበኛ እንቅስቃሴው ገብቷል ህብረተሰቡ ማለት ነው ላይ ይሄ ወደ መደበኛ እንቅስቃሴው ሲገባ በመንግስትም በግል ባለሀብትም በኤንጂኦችም ለህብረተሰቡ ለተጎዳ ህብረተሰብ ማለት ነው በተለያየ መንገድ ድጋፍ እየተደረገለት እርዳታ እየተደረገለት ወደ ነበረበት እንቅስቃሴ እንዲመለስ እየተደረገ ያለበት ሁኔታ ነው ማለት ነው ያለው የደብረሲና ከተማ ሲነሳ አብሮ ስሙኩል የሚነሳው የደብረሲና ቆሎ ነው እዚህ ከተማ ላይ የሚገኙ የቆሎ ነጋዴዎች አሸባሪውና ወራሪው የትግራይ ቡድን በነበረበት ወቅት ለከፍተኛ ችግር ተዳርገው እንደነበረ ይነገራል አሁን የሽብር ቡድኑ የተቀበረው ተቀብሮ የቀረው ደግሞ ከፈረጠጠ በኋላ የቆሎ ነጋዴዎቹ ወደ መደበኛ ስራቸው ተመልሰዋል እዚህ አጠገቤ በደብረሲና ከተማ የቆሎ ንግድ ስራ ላይ የተሰማሩ አንድ እናት ይገኛሉ እርሳቸው እንቅስቃሴውን በተመለከተ ይነግሩኛል ይሰራን ነው በፊት ነበር ትንሽ ግራ ገባ ያደ ነበር አሁን ደህና ነኝ በፊት የነበረው ችግር ምንድን ነበር በጣም ችግር ነበር ያው ቤት ለቀን እስከመሄድ ድረስ ደርሰናል አሁን እየሰራን ተመስገን ባሱም እንቅስቃሴ እያደረገ ነው አሁን እየሰራን አዎ የናንተ የንግድ እንቅስቃሴ ደግሞ ከትራንስፖርት ጋር ስለሚገናኝ አሁን ያለበት ሁኔታ አሁን ባስ አለ እንደልብ ነው እየሰራን ጥሩ ነው በጣም ጥሩ ነው አዎ የቆሎ ነጋዴዎችን ጨምሮ ሌሎች አትክልትና ፍራፍሬ የሚነግዱ የደብረሲና ከተማ ነጋዴዎች አሁን ወደ መደበኛ ስራቸው እየተመለሱ ነው የሚገኙት ካሁን በፊት የነበረው ሰቆቃ አብቅቶ ነዋሪዎቹ እንግዲህ ወደ መደበኛ ስራቸው ተመልሰው በሙሉ ደረጃ ማለት በሚያስችል ሁኔታ ስራቸውን እየከወኑ ይገኛሉ በአሸባሪው የትግራይ ወራሪ ኃይል ለተፈናቀሉ ዜጎች ድጋፍ እየሰበሰበ ያለው የአማራ ሚዲያ ኮርፖሬሽን ከአዲስ አበባ ልደታ ክፍለ ከተማ ወረዳ 10 የልደታ ጤና ጣቢያ ሰራተኞች ከ80 ሺህ ብር በላይ ግምታዊ ዋጋ ያላቸው የአልባሳት፣ የንጽህና መጠበቂያ፣ የምግብና ቁሳቁስ ድጋፍ ተረከበ። የጤና ጣቢያው ሰራተኞችም የተፈናቀሉ ዜጎች በዘላቂነት እስኪቋቋሙ ሁላችንም በአቅማችን ልክ ድጋፍ በማድረግ ይህንን የችግር ጊዜ ማለፍ አለብን ብለዋል። ዳንኤል መላኩ ተጨማሪ ያለው። አሸባሪው የትነግ ወራሪ ኃይል በአማራና በአፋር ክልሎች በፈጸማቸው ወረራዎች በርካታ ሰላማዊ ዜጎችን ለሞት ዳርጓል። ከቤት ንብረታቸው አፈናቅሏል። ከቤት ንብረታቸው የተፈናቀሉ ዜጎችን መልሶ ለማቋቋም በሀገር ውስጥና በመላው ዓለም ያሉ ኢትዮጵያውያንና የኢትዮጵያ ወዳጆች ድጋፍ እያደረጉ ይገኛሉ። ይህንን የመልሶ ማቋቋም ዘመቻ ለማሳካትና የተፈናቀሉ ዜጎችን ለማገዝ በአዲስ አበባ ልደታ ክፍለ ከተማ የወረዳ 10 የልደታ ጤና ጣቢያ ሰራተኞች ከ83000 በላይ ብር ግምታዊ ዋጋ ላቸው የአልባሳት፣ የምግብና የቁሳቁስ ድጋፍ አድርገዋል። የልደታ ክፍለ ከተማ ወረዳ 10 የልደታ ጤና ጣቢያ ስራ አስኪያጅ ወይዘሮ አረፋ አጣሃ ሁላችንም ካለን ላይ በመስጠት ይህንን የችግር ጊዜ ማለፍ እንደሚገባን ገልጸዋል። የተጎዱና ወደ ቤታቸው መመለስ የማይችሉ ንብረታቸው የወደመ ሳይኮሎጂካሊ በጣም የተጎዱ ከቃ በስተጀርባ ደግሞ የኛን ምክር የሚፈልጉ ብዙ ወገኖች አሉን። ለነዚህ ወገኖች ባለን ልክ ሁላችንም ካለን ላይ እየሰጠን እየተባበርን ይሄን ጊዜ ማለፍ አለብን። እኛ ስንተባበር ነው ሀገራችን ልንቆም የምንችለው፣ ቤታችን ሊኖር የሚችለው። ስለዚህ ሁላችንም እንደ ሀገር ቢያንስ ባለን ልክ እያወጣን ብንሰጥ ብንደጋገፍ። ትንሽ ናት እቺ ካለው ነገር አንጻር ትንሽ ናት ሄዶ ከታየው አንጻር፣ ነገር ግን ቢያንስ ሁለትና ሶስት ሰው ይደግፍልናል። ሁለትና ሶስት ሰው በልቶ ያድራል ብዬ አስባለሁኝ።
ከዚህ ካገኘነው ነገር እና እኛን አይተው ሌሎቹ ደግሞ የቻሉትን ቢያረጉ በለደታ ጤና ጣቢያ ሰራተኞችን በማስተባበር የአልባሳት የምግብና ቁሳቁስ ድጋፍ በማሰባሰብ ለስኬት ካበቁት አንዱ የሆኑት አቶ አለማየሁ ሳሌ አሸባሪውና ወራሪው የተነጋ ኃይል እንደ ብረት እንድንጠነክር አድርጎናል፣ የተፈናቀሉ ዜጎችንም በዘላቂነት እንዲቋቋሙ አሁንም ድጋፋችን ይቀጥላል ብለዋል። አንድ አድርጎናል፣ እንደ ብረት እንድንጠነክር አደረገን፣ እንደ ሰንሰለት እንድንያያዝ አድርጎናል። ይሄ ለበጎ የመጣ ነገር ነው ብዬ ነው በራሴ ማስበውና እኔ በእድሜ ትልቅ ሰው ነኝ። እኔ ኢትዮጵያን አውቃታለሁ። ኢትዮጵያውያን ሁሉም ያሁኑም ትውልድ ራሱን አጠናክሮ ኢትዮጵያን እንደ ድሮ በአንድነት እንድጠብቀት ስለምንፈልግ አሁንም ቢሆን የፈለገውን ነገር ለመሆን ዝግጁ ነን። ሙያተኞች ነን። በሙያውም በማንኛውም በኩል ለሀገሪቱ ያለውን ነገር ለመስጠት ያለን። በጤና ጣቢያው ድጋፉን በማሰባሰብ ሚና ካላቸው መካከል ወይዘሮ መስተውት አባይን ይገኙበታል። እሳቸው እንደሚሉት እኛ በአቅማችን ልክ ድጋፍ ማድረግ እንደሚቻልና ለዜጎቻችን አለኝታ መሆናችንን ለማሳየት ነው። ከሞቀ ቤት ንብረታቸው የተፈናቀሉ ዜጎችን መልሶ ለማቋቋም ሁሉም ዜጋ ድርሻ አለው ብለዋል። አገር ከሌለች ማንም መኖር አይችልም። ደግሞ ወንድሞቻችን ከተጎዱ እኛ እዚህ ጋራ የመኖራችን ነገር ብዙ አስፈላጊ አይደለም። ስለዚህ ማንም ያለውን አካፍሎ አንድ የሚበላ ከሆነ ሁለት የሚበላ ከሆነ አንዱን ለሌለው እንዲሰጥ እንደኛ አሁን እዚህ ጋር እንደ ልደታ ጤና ጣቢያ ሰራተኞች ከእለት ጉርሱ ነው እያንዳንዱ ያወጣው። የሚበላውን ፓስታ አንዱ አንዱን ሲበላ አንዱን አምጥቶ ነው። መኮረኒ አንዱን ኪሎ ለቤቱ ሲያስቀር አንዱን ኪሎ እዚህ ቦታ ላይ አምጥቶ ነው ሲረዳ የነበረው ማለት ነው። ስለዚህ እያንዳንዱ በኢትዮጵያ ላይ የሚገኝ ህብረተሰብ ብሔር፣ ጎሳ፣ ዘር ማንኛውንም ነገር ሳይለይ ማለት ነው ለተጎዳው ህብረተሰብ እንደዚህ ቢደርስ መልካም ነው ላለኝ። አማራ ሚዲያ ኮርፖሬሽንን በመወከል ድጋፉን የተረከበው ጋዜጠኛ ደልነሳ መንግስቴ በአሁኑ ወቅት መላው ኢትዮጵያውያን በመደጋገፍና በመረዳዳት ያለብንን ችግር የምንቀርፍበትና የምንሻገርበት ወቅት ላይ እንገኛለን። ይህንንም እናንተ በተግባር በማሳየታችሁ እናመሰግናለን ብለዋል። ህይወታቸውን ለገበሩ ቤተሰቦች ደግሞ እንክብካቤው ሲሆን ከእኛና ከሌላው ህዝብ በተሻለ ወደ ነበሩበት ለመመለስ ምን መደረግ አለበት የሚለው እናንሳ እስቲ። ይሄ ጦርነት ይሄ ችግር ሌላ አቅጣጫ እንድናይ ሊያደርገን ይገባል። እኔ ችግሩ ውጭ ነኝ ብለን ካልን ችግሩን ከኛ ወጥተነዋል ማለት ነው። ለዛ አካባቢ በጣም የሚያስፈልገው የስነ ልቦና ግንባታ ነው። ሰሜን ወሎ ላይ ሄዶ አንዱ ሆስፒታል ወስዶ ቢሰራና በስሙ ያ ሆስፒታል በዚያ ክልል ስም ቢሰየም የሁሉም አካል ነበራቸው፣ የትግሉም አካል ነበራቸው እና በምን አይነት መንገድ ይህን ነገር እንመልሰው የሚል ደግሞ ውይይት ማድረግ። ህዝቡ ተባባሪ ነው። ሰይጣናዊ ድርጊት ነው የተፈጸመው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሽወርቅ ተጫነ ቆይታ አደረኩ። መልካም ጊዜ ይሁንላችሁ። ገና የአዲስ ተስፋ መፈንጠቅ ተምሳሌት፣ የመተሳሰር የመሰባሰብ በዓል ነው። በዚህ የገና ብርሃን ትስስራችን ይጥበቅ። ከብርሃን ጋር መልካም የገና